እንኳን ደህና መጣችሁ። ሰላም ነው? ሰላም ነው። እንዴት ነው? እግዚአብሔር ይመስገን። ምን እንጣሉት? ስላሳ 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 ነገር እንኳን የለም። ባይሆን ሌላ ነገር ተቀሙ። ውሃ ልኝልኛ። ውሃ እንኳን ውሃ ይኖራል ብለው የለም። ውሃም የለም። ውሃም የለም። አዎ ጋሽ ውሃም የለም። ለስላሳም የለም። ነበረው መኖርማ እናይችል አታወሩም? ይህን ያህል ቤት አታወሩም? ለምን ለምን አይደለም ለምን ተረጋጉ፣ አስረዳውታለሁ። ቆይ ጋሽ ምንድን ነው? እዛ ጋ ያሉትን ሰው እያየኋቸው እና እሳቸው ናቸው ሁሉን ነገር ተጠቅመው እንግዳም አለብኝ ብሎ ሳጥን ሳጡኑን ሃይላንዱን ምሽጉንም ነው እንዳለ ወሰዱት። ምን ስለሆነ ምን ስለሆነ ማን ስለሆነ? ጋሽ ተረጋጉ፣ ድምፆት እንደሞቀናል። ዝም በይ። ማን ስለሆነ? ተረጋጉ። ልኩን አሳይዋለሁ። አይደለም፣ እንደዛ አይደለም። ልኩን አሳይዋለሁ። ዝም በይ። ተረጋጉ። ማን ስለሆነ? እሺ፣ ለማንኛውም ተረጋጉ ጋሽ። ጋሽ ስማ፣ እንዳልኩ ነው ግን አባ ስሞት በኔ አዲስ ምን በኔ አዲስ በኔ ደግሞ አዲስ አለን አዲስ አለን ልቀም በኔ አንቺ አንቺ ሶሳለን ደሳለኝ ይማሩ ጃፍቃድ ሜዲካል ሕክምና እሺ፣ አንድ ነገር እናደርጋለን። አንድ ሆቴል ይዙና የምጠቁሞትን ፊደሎች ወዴት እንደዞሪ ነው አንድ አይነት በጣም አሪፍ። አንድ አይነት እየታየ ነው አይደል? ዝግጁ ናት? እቺ ፊደል ምንድን ነች? እቺ ፊደል የቷ? በደንብ ይዋት። ወዴት እንደዞረች ብቻ ነው ነገሩ። ምሻት ወደሳለ እንጃ። እቺ ፊደልስ? ያው እዚች ጋር ያለች የቷ? እቺ ፊደል የቱ? ሊሳቶ ደሳለኝ ብዙ ታካሚዎች ስላሉ በዚህ በኩል ይቀይሩና ደግሞ እቺ ፊደል ወዴት እንደዞረች ነው። በጣም በዚህ በኩል ያለው ቁጥር ወደ እኔ ዞረው የቱ? አረንጃ ፕሪዥን አረ እሺ፣ አቶ ደሳለኝ ይሰራሉ አይደል? እሺ፣ አሁን እንደተረዳሁት ከሆነ አቶ ደሳለኝ የማየት ችግር እንዳለባችሁ ነው። ስለዚህ ወደ አይን ክፍል ካርዶት እንምራና እዛ ቼክ ተደረጉ። ራሌ በደንብ አድርጋ ያለ እኮ። ታዲያ ለምንድን ነው የማይነግሩኝ? ወዴት እንደዞሩ ፊደሎች ለምንድን የማይነግሩኝ? ማንበብ እኮ አልችልም። ማንበብ ማንበብ አልችልም ማንበብ አይችልም። ታዲያ ለምን ቀድሞ አልነገሩኝ? ሲስተር ሲስተር ልወጋል።
هلو الشاوم موطات بقى لوطانو بقى قرسكو اش يعني فكر قرسكو اش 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 مات አንተ ቢቀር አመሰግናለሁ አይባልም እንዴ ለምኑ ከሌ ማር እንዴ ፈግቼ ተጋግጬ አመጣውለት ሱጋ ቢሆን ይሻለኝ ነበር እንዴት ይሄ እኮ ቆሻሻል ቆሻሻል